ሰላም ተማሪዎች እንዴት ናችሁ? ዛሬ ለሰባተኛ ክፍል ተማሪዎች ዩኒት 4 ሴልስ አዝ ዘ ቤዚስ ኦፍ ላይፍ በሚል ርዕስ የተዘጋጀ ትምህርት እንማማራለን። መልካም ቆይታ። So the first subtopic is microscope። የመጀመሪያው subtopic ወይም lesson microscope የሚል ይሆናል። Microscope have opened up a whole new dimension in the science, and by using microscope, scientists were able to discover the existence of microorganisms and study the structure of the cell and see the smallest parts of plant, animal and fungi. እንግዲህ ማይክሮስኮፒክ ማለት ቲኒ ኦብጀክቶችን ወይም ደግሞ በጣም በአይን ለማየት የሚከብዱ ኦብጀክቶችን እንደነ ማይክሮ ኦርጋኒዝም አይነቶችን ስትራክቸር ኦፍ ዘ ሴል እንዲሁም ደግሞ ሌሎች ስሞለስት ፓርት ኦፍ የፕላንቶችን የአኒማሎችን እና የፈንጋዮችን ስሞለስት ፓርት ለማየት የሚያስችል ኢንስትሩመንት ነው ማይክሮስኮፕ ማለት ነው። and cells are the smallest units from which all life from are made። እንግዲህ ሴል ወይም ደግሞ ህዋስ ስንል ማንኛውም ኦርጋኒዝም እንደ ቤዚክ ወይም ደግሞ ለማንኛውም ኦርጋኒዝም እንደ ቤዚክ ስትራክቸር ሆኖ የሚያገለግል ሲቀጥልም ደግሞ ሁሉም ሊቪንግ ቲንግ ሊኖረው የሚገባ ስሞለስት ዩኒት ነው። ለሊቪንግ ቲንጎች ወይም ህይወት ላላቸው ነገሮች ስሞለስት ዩኒት ወይም ደግሞ ስሞለስት ፓርቲክል ነው። ስለዚህ ሴል ኢዝ the smallest unit or the smallest particles of a living thing ማለት ትችላላችሁ። The second one is propose and the innovations of microscope. So what is microscope? Microscope ማለት ምን ማለት ነው? A microscope is an instrument that is used to observe objects which cannot see clearly with a naked eye። እንግዲህ ማይክሮስኮፕ ስንል ኢንስትሩመንት ነው፣ መሳሪያ ነው ማለት ነው። which used to us to observe an objects which are not solely seen by our naked eye። በአይናችን naked eye ማለት በአይን ብቻ ማለት ነው፣ ቤርሊ እንደማለት ነው። በአይን ብቻ የማይታዩ ኦብጀክቶችን የማይታዩ ማቴሪያሎችን ለማየት ወይም ደግሞ ማግኒፋይ አድርጎ በሚገባ ለማየት ለመመልከት የሚያግዝ ኢንስትሩመንት ነው ማይክሮስኮፕ ስንል ማለት ነው። A microscope use the lenses or system of lens to produce a magnified image of an object under the study። እንግዲህ ማይክሮስኮፕ የሚባለው ኢንስትሩመንት ኦብጀክቶችን ማግኒፋይ አድርጎ ወይም ደግሞ ሪዞልቭ አድርጎ ለማየት ሌንሶችን ይጠቀማል። and microscopic meaning or means invisible to the eye unless aided by a microscope። አስቀድመው ማይክሮስኮፕ ማለት ኢንስትሩመንት ነው፣ ኦብጀክቶችን ማግኒፋይ የሚያደርግ ኢንስትሩመንት ነው ብለናል። ማይክሮስኮፒክ ማለት ደግሞ ኢንቪዚብል ኦብጀክቶችን ለማመልከት ነው፣ በአይን የማይታዩ ኦብጀክቶችን በማይክሮስኮፕ ኤድድ አማካኝነት በማይክሮስኮፕ እርዳታ አማካኝነት ማየት ካልቻልን በአይናችን ማየት እንደማንችላቸው ተርሞችን ለመግለጽ የሚጠቀምበት ነው። ለምሳሌ የሆነ ነገር ማይክሮስኮፒክ ነው ካልን ወይም ባክቴሪያስ አር ማይክሮስኮፒክ ካልን ማይክሮስኮፒክ ካልተጠቀምን በስተቀር በኔክድ አይናችን ማየት አንችልም የሚለውን ተርም ለመጠቀም ነው ማይክሮስኮፒክ የሚለው ማለት ነው። and the science of investigating a small object using such an instrument is called microscopy። በመቀጠል ደግሞ አስቀድሞ ማይክሮስኮፕ ማለት ኢንስትሩመንት ነው፣ ኦብጀክቶችን ክሊርሊ ለማየት ማግኒፋይ አድርገን ለማየት የምንጠቀምበት ኢንስትሩመንት ነው ብለናል። በመቀጠል ማይክሮስኮፒክ ማለት የኦብጀክቶች ወይም ደግሞ የነገሮች ፊውቸር ነው፣ ባህሪ ነው፣ በአይን የማይታዩ ኦብጀክቶችን ለመግለጽ የምንጠቀምበት ነው። ሲቀጥል ደግሞ ማይክሮስኮፒ ማለት ደግሞ ማይክሮስኮፕን በመጠቀም ማይክሮስኮፒክ የሆኑ ኦርጋኒዝሞችን ወይም ደግሞ ሲምፕል ወይም ስሞለር ኦብጀክቶችን የምናይበት የማየት ፕሮሰሱ ወይም ደግሞ ሂደቱ ማለት ነው፣ ወይም ሳይንሱ ማይክሮስኮፒ ይባላል። ስለዚህ ማይክሮስኮፕ ማለት ኢንስትሩመንት ነው። ማይክሮስኮፒክ ማለት ደግሞ በአይን የማይታዩ ኦርጋኒዝሞችን ለማመልከት ነው።
በማይክሮስኮፕ ተጠቅመን ነገሮችን ኢንቨስቲጌት ማድረግ ደግሞ ማይክሮስኮፒ ይባላል የሚለውን መያዝ አለባችሁ። and what is the uses of microscope? የማይክሮስኮፕ ጠቀሜታ ወይም የማይክሮስኮፕ ዩዝ ምንድነው ካልን ማይክሮስኮፕ magnify the size of an object observed so that it looks bigger than its actual size። እንግዲህ ማይክሮስኮፕ ማለት ኢንስትሩመንት ነው ብለናል። ይህም የሚያገለግለው ወይም ለጥቅም ላይ የሚውለው ማለት ነው ቲኒ ኦብጀክቶችን ማግኒፋይ በማድረግ እኛ ስሞለር ኦብጀክቶችን በቀላሉ እንድናይ እንድንረዳና እንድንገነዘብ የሚያስችል ኢንስትሩመንት ነው። This offer a chance to closely study and learn more about smaller organisms like cell and organism። እንግዲህ ይህ ማይክሮስኮፕ ማለት ነው ሴሎችንና በጣም ስሞለር የሆኑ ኦርጋኒዝሞችን ወይም ደግሞ የኦርጋኒዝም ፓርቶችን ላይክ እንደ ሴል አይነቶችና ማይክሮ ኦርጋኒዝሞችን በጣም ደቃቅ የሆኑ ማይክሮ ኦርጋኒዝሞችን ስተዲ ለማድረግ ወይም ደግሞ ኢንቨስቲጌት ለማድረግ ስለነሱም ለማጥናት ብሎም ስለነሱም ለመማር የሚያስችል ኢንስትሩመንት ነው። and also who invented a compound microscope and when? compound microscope በማንና መቼ ኢንቨንትድ ሊፈለሰፍ ቻለ የሚል ጥያቄ አለ። so Dutch spectalis markers the Zacharias Janssen and Hans Lepre in 1595 are noticed as the first man to develop the concepts of compound microscope by placing different types and sizes of the lens in opposite end of the tube። እንግዲህ ሁለቱ የደች ሳይንቲስቶች ዘካሪያስ ጆንሰን እና ሃንስ ሌፕሬ በ1595 ዓመተ ምህረት የመጀመሪያውን የኮምፓውንድ ማይክሮስኮፕ ኮንሰፕት ኖቲፋይድ እንዳደረጉ ወይም ደግሞ እንዳመጡ ይነገራል። and later in 1665 በ1665 ዓመተ ምህረት ሮበርት ሁክ an English scientist built a compound microscope which have multiple lens። በ1666 ዓመተ ምህረት የእንግሊዙ ሳይንቲስት ሮበርት ሁክ ማለት ነው መልቲፕል ሌንስ ያላቸው ወይም ደግሞ አይፒስ እና ኦብጀክቲቭ ሌንስ ያላቸው ሁለት ሌንሶችን ኢንቨንት ማድረግ ቻለ። ሁለት ሌንሶች ያላቸው ማይክሮስኮፕ ኮምፓውንድ ማይክሮስኮፖችን ኢንቨንት ማድረግ ቻለ። however his microscope is a compound microscope. The lens are not very good and magnifications of more than 13x are very blurred and do not show much detail። ነገር ግን ሮበርት ሁክ በ1665 ዓመተ ምህረት ኮምፓውንድ ማይክሮስኮፕን ማለት ሁለት ሌንሶችን በመጠቀም ኮምፓውንድ ማይክሮስኮፕን ኢንቨንትድ ማድረግ ይቻል እንጂ ሌንሶቹ ያን ያክል ዛትማች ጉድ አልነበሩም፣ አሪፍ የሚባሉ አልነበረም። ከ30 ኤክስ በላይ ማግኒፋይ የላቸውም ነበር። ወይም ደግሞ ከ30 ኤክስ በላይ ማግኒፊኬሽን ፓወርን ከተጠቀምን በጣም ኦብጀክቶቹ ብሉር ነበሩ፣ ብዥታን ይፈጥሩ ነበር። በመቀጠልም ደግሞ ያን ያክል ማጅ ዲቴል ወይም ደግሞ ኢንዲቴል ያሳዩም፣ በግልጽ ማግኒፋይ የሆነ ኦብጀክት ኢንዲቴል የማሳየት አቅም አልነበራቸውም። later in the 1674 century or in the 17th century በ1674 ወይም ደግሞ በ17ኛው መቶ ክፍለ ዘመን ምክንያቱም 1674 ማለት በ17ኛው መቶ ክፍለ ዘመን የሚካተተው ዓመተ ምህረት ነው። አንቶን ቫን ሌወንሁክ Dutch merchant began polishing and grading lenses when he discovered that certain shaped lenses increased an image's size። ምንድነው የሚለን? በ1674 ዓመተ ምህረት አንቶኒዮ ቫን ሊዮንሁክ የዶች መርቻንት ወይም ደግሞ ነጋዴ ነው። ሌንሶችን ፖሊሽ ማድረግ ወይም ደግሞ ግራይንድ ማድረግ ጀመረ። የነሱ ይሰራቸው የነበሩት እርሱ ይፈጥራቸው የነበሩ ሌንሶች የተሻለ ማግኒፊኬሽን ፓወር ነበራቸው። የኢሜጅን ሳይዝንም ኢንክሪዝድ አድርገው የማሳየት ፕሮባቢሊቲ ነበራቸው ሌንሶቹ ማለት ነው። the glass lenses that he created could enlarge an object many times።
ከግላስ የሚሰሩ በሊዮን ሁክ አማካኝነት ከግላስ የሚሰሩ ሌንሶች ከዚህ በፊት ኢንቨንትድ ይደረጉ ከነበሩ ከነ ሮበርት ሁክ ከነ ዘካሪያስ ጆንሰን በተሻለ መልኩ የተሻለ ማግኒፊኬሽን ፓወር የነበራቸው ናቸው። ኢሜጁንም ብዙ ጊዜ ማግኒፋይ ማድረግ ወይም ማጉላት ይችሉ ነበር። የአንቶኒ ሊዮን ቫን ሁክ ሌንሶች ማለት ነው። The quality of his lens allowed him for the first in history and to see the many microscopic animal, bacteria and intricate detail of common objects. ስለዚህ እነኚህ በሊዮን ሁክ አማካኝነት የተሰሩ ሌንሶች ሊዮን ሁክን ምን እንዲያከናውን ፈቅደውለት ነበር ወይም ምን እንዲያከናውን አግዘውታል ነው የሚለን። ለመጀመሪያ ጊዜ ማይክሮስኮፒክ አኒማሎችን እንዲመለከት በመቀጠልም ደግሞ ባክቴሪያዎችንና ኦብጀክቶችን ይህን ዲቴል ማየት እንዲችል በእነሱ ላይ መመራመር እንዲችል ኢንቨስቲጌት ማድረግ እንዲችል እድሉን ፈጥረውለት ነበር የሰራቸው ሌንሶች ማለት ነው። ሊዮን ሁክ is considered the founder of the study of microscopy and played a vital role in the development of cell history. በዚህም አማካኝነት ሊዮን ሁክ ማለት ነው ለማይክሮስኮፒ ወይም ደግሞ ስተዲ ኦፍ ማይክሮስኮፒን ፕሮሰሱ ነው ብለናል አስቀድሞ። ማይክሮስኮፕ ኢንስትሩመንት ነው። ማይክሮስኮፒክ ማለት ደግሞ በአይን የማይታዩ ኦብጀክቶችን ለማመልከት የምንጠቀምበት ቃል ነው። ማይክሮስኮፒ ማለት ደግሞ ማይክሮስኮፕን በመታገዝ ቲንጎችን ወይም አይተሞችን ማጥናት ነው። በነገሮች ላይ ኢንቨስቲጌሽን መስራት ነው። ነገሮችን ኢንቨስቲጌት ማድረግ ነው ብለናል። ስለዚህ the study of microscopy እንደ ፋውንደር ወይም ደግሞ the father of the study of microscopy ተብሎ የሚታወቀው አንቶኒዮ ቫን ሊዮን ሁክ ይባላል። ሴል ቲዮሪንም ዴቨሎፕ ለማድረግ የራሱን የሆነ አስተዋጽኦ ወይም የራሱን የሆነ ሲግኒፊካንስ መወጣት የቻለ ታዋቂ ሳይንቲስት ነው አንቶኒዮ ቫን ሊዮን ሁክ ማለት ነው። እንግዲህ ተማሪዎች በፒክቸሩ ላይ ወይም ደግሞ በቪዲዮ ላይ እንደምታዩት ማይክሮስኮፕ ማለት ምን ማለት እንደሆነ ግልጽ ለማድረግ ያክል የተጠቀምኩት አኒሜሽን ነው። እንደምታዩት ይህ ላይኛው አይፒስ ይባላል ላይኛው ማለት ነው። ታችኛው ደግሞ የማግኒፊኬሽን ሌንስ ወይም ደግሞ ኦብጀክቲቭ ሌንስ ይባላሉ እነዚህኞች ማለት ነው። ይህኛው እነዚህኞቹ ደግሞ ቦዲ ነው ወይም ደግሞ ሆልደር ይባላል ይህኛው ማለት ነው፣ በእጃችን የምንይዝበት። ይህኛው አጠቃላይ ይህኛው ስቴጅ ይባላል። እችኛዋ ፓርት ላይት የሚያርፍባት ነው እችኛዋ ፓርት ማለት ነው። ኤንድ ኦልሶ ይሄኛው ቤዝ ይባላል መቀመጫው ማለት ነው። ይሄኛው ሚረር ይባላል። So the second one is types of microscope. አሁን ደግሞ የማይክሮስኮፕ አይነቶችን በሚገባ አንድ ባንድ እንማማራለን። There are many types of microscope and they may be grouped in different way. ብዙ አይነት የማይክሮስኮፕ አይነቶች ሊኖሩ ይችላሉ። ነገር ግን በዋነኝነት በሁለት ግሩፕ ከፍለን ወይም ደግሞ በሁለት ጎራ ከፍለን ማየት እንችላለን። According to the types of radiation they use for observation, microscopes grouped into two main types of microscope. These are light microscope and electron microscope. ምንድነው የሚለን? According to types of radiation they use for observation, ለኦብዘርቬሽን ወይም ደግሞ ለምልከታ የሚጠቀሙትን ራዲዬሽን አይተን ላይት ማይክሮስኮፕ እና ኤሌክትሮን ማይክሮስኮፕ ብለን በሁለት እንከፍላቸዋለን። ላይት ማይክሮስኮፕ ማለት ለኦብዘርቬሽን ላይትን የሚጠቀም ነው፣ መብራትን የሚጠቀም ማለት ነው። ኤሌክትሮን ማይክሮስኮፕ ደግሞ ለኦብዘርቬሽን የኤሌክትሪክ ዲቫይስን የሚጠቀም ማለት ነው። A light microscope uses a beam light to form an image of an object, while the electron microscope use a beam of electron to form image. እንግዲህ ላይት ማይክሮስኮፕ ማለት
ለኦብዘርቬሽን ወይም ደግሞ ኢሜጁን ለመመልከት ላይት የሚጠቀም ነው። ከስሙ መረዳት እንደምትችሉት ማለት ነው ላይት ማይክሮስኮፕ ስንል። ዋይል ኤሌክትሮን ማይክሮስኮፕ ዩዝ ኤ ቢም ኦፍ ላይት ቱ ፎርም አን ኢሜጅ፣ ኢሜጆችን ፎርም ለማድረግ ወይም ደግሞ ኢሜጆችን ኦብዘርቭ ለማድረግ ኤ ቢም ኦፍ ኤሌክትሮኖችን የሚጠቀም እርሱ ኤሌክትሮኒክ ማይክሮስኮፕ ይባላል። based on the numbers of lenses it has and use the light microscope are categorized into two, thus are simple microscope and compound microscope። ምንድነው የሚለን? based on the numbers of lens it has ያላቸውን ሌንስ ወይም ደግሞ የሌንሳቸውን ብዛት መሰረት በማድረግ ደግሞ ላይት ማይክሮስኮፕን ማለት ነው በሁለት ከፍለን ማየት እንችላለን። the first one is simple microscope and the second one is compound microscope። የመጀመሪያው ሲምፕል ማይክሮስኮፕ ሲባል የሁለተኛው ደግሞ ኮምፓውንድ ማይክሮስኮፕ ይባላል። the number of lensን ማተር በማድረግ ማለት ነው። simple microscope consists of a single convex lens that is capable of magnifying an object። እንግዲህ ሲምፕል ማይክሮስኮፕ የሚይዘው ሲንግል የሆነ ኮንቬክስ ሌንስ ነው። ሌንሶች በሁለት አይነት መልኩ ከፍለን ማየት እንችላለን። ኮንቬክስ ሌንስ የሚባል አለ፣ ኮንኬቭ ሌንስ የሚባል አለ። ኮንኬቭ ማለት ስርጉድ ምስሪት ሲሆን ኮንቬክስ ማለት ደግሞ የእብጥ ምስሪት እንደማለት ነው። ስለዚህ ኦብጀክቶችን ማግኒፋይ ለማድረግ ወይም ደግሞ ኦብጀክቶችን ኢንላርጅ ለማድረግ ሲንግል የሆነ ነጠላ ሌንስ የሚጠቀም ከሆነ ሲምፕል ማይክሮስኮፕ ይባላል። a hand lens or magnifying lens and reading lens as an examples of simple microscope። እንግዲህ ማግኒፋይንግ ግላስ ወይም ደግሞ ሃንድ ሌንስ የሚባለውና ሪዲንግ ሌንስ እነኚህ ሁለቱ ለሲምፕል ማይክሮስኮፕ እንደ ኤግዛምፕል መጠቀም እንችላለን ሌንሶችን ለማመልከት ነው። አይዘር ኦፍ ዘስ ነው ሊጠቀም የሚችለው ወይ ማግኒፋይንግ ግላስ ወይም ደግሞ ወይ ሪዲንግ ሌንስ ከሁለት አንደኛውን ነው ሊጠቀም የሚችለው። and they can magnify about 10 times to 20 times። እንግዲህ የሲምፕል ማይክሮስኮፕ የሚባለው ማለት ነው የኦብጀክቱን ኦሪጂናል ሳይዝ ወይም ደግሞ የኦብጀክቱን የመጀመሪያውን ሳይዝ 10 እጥፍ ያክል በማጉላት ወይም ደግሞ እስከ 20 እጥፍ ሊያጎላ ይችላል። ከ10 እጥፍ እስከ 20 እጥፍ ማግኒፋይ ሊያደርግ ይችላል። the second one is ኮምፓውንድ ላይት ማይክሮስኮፕ። ሌላኛው ደግሞ ኮምፓውንድ የሆነ ላይት ማይክሮስኮፕ። አስቀድሞ ሲምፕል የሆነ ላይት ማይክሮስኮፕን ተመምረናል። so a compound microscope is a microscope that use a multiple lens system at the same times to improve magnification and resolution። compound microscope is a microscope that use multiple lens system። ብዙ ሌንስ ሲስተሞችን ወይም ደግሞ መልቲፕል ሌንስ ሲስተሞችን በመጠቀም ማግኒፊኬሽኑ እና ሪዞሉሽኑ የተሻለ እንዲሆን የሚያደርግ ነው ኮምፓውንድ ላይት ማይክሮስኮፕ ማለት ነው። ነገር ግን እንደ ሲምፕል ማይክሮስኮፕ ሁሉ ይህ ኮምፓውንድ ላይት ማይክሮስኮፕንም ላይትን የሚጠቀም ዘ ቱ ሌንስ ሲስተምስ አር ዘ አይፒስ ኦኩላር ሌንስ ኤንድ ዘ ኦብጀክቲቭ ሌንስ። ሁለት ሌንስ ይጠቀማል የምንላቸው ሁለቱ ሌንሶች አንደኛው ኦኩላር ወይም ደግሞ አይፒስ ሲባል ሌላኛው ደግሞ ኦብጀክቲቭ ሌንስ ይባላል። ይህ አይፒስ አይናችን ጋር አስጠግተን የምናየው የላይኛው ፓርት ሲሆን ኦብጀክቲቭ ሌንስ ደግሞ የታችኞቹን ፓርት ነው ኦብጀክቲቭ ሌንስ የሚላቸው። and the objective lens includes the around 4 magnification power 4 magnification power አላቸው። the first one is lower ፓወር ኦብጀክት ወይም 4x የምንለው ማለት ነው። ሁለተኛው ሚድል ፓወር ኦብጀክት 10x፣ ሃይ ፓወር ኦብጀክት 14x and ኦይል ኢመርጅ ሌንስ ወይም ደግሞ 100x የምንለው ነው። ስለዚህ በፈለግነው አይነት ማግኒፊኬሽን ፓወራቸው ወይም በፈለግነው አይነት ፓወር ማግኒፋይ አድርገን መጠቀም እንችላለን። በ4x ከፈለግን ከ10x ከፈለግን በ40x ከፈለግን ደግሞ በ100x ወይም ደግሞ በ100 እጥፍ ማለት ነው። x የሚያመለክተን እጥፍ ለማለት ነው። 4x ሲል በ4 እጥፍ አጉልቶ ማየት ነው። 10x ሲል በ10 እጥፍ አጉልቶ ማየት ነው። 14x ሲል በ40x አጉልቶ ማየት ነው።
100x ሲል ደግሞ በ100 እጥፍ አጉልቶ ማየት ማለት ነው። and microscope has two major ability. the first one is magnification and resolution. እንግዲህ ማይክሮስኮፕ ሁለት አቢሊቲዎች አሉት፣ ማግኒፊኬሽን እና ሪዞሉሽን የሚባሉ ማለት ነው። magnification is increasing the size of an object to be viewed. እንግዲህ ማግኒፊኬሽን ስንል የሳይዙን ኦብጀክት በደንብ እንዲታይ ኢንክሪዝ ማድረግ ነው ወይም መጨመር ማለት ነው። and resolution is ability of the microscope to show the detailed or the scattered part of an object, and it helps us to distinguish between two separate objects. ምንድን ነው የሚለን? ማግኒፊኬሽን ማለት ሳይዙን ኢንክሪዝ አድርጎ ጨምሮ ማየት ነው። ሪዞሉሽን ማለት ደግሞ is the ability of microscope to show in detail, በዲቴል ወይም ደግሞ በግልጽ አንድ ባንድ እንዲታይ የሚያስችለው የማይክሮስኮፕ ካፓሲቲ ወይም ደግሞ ፓወር ነው። and it helps to distinguish between two separate points, በሁለት የተለያዩ ቦታዎች መካከል ወይም ፖይንቶች መካከል ያለውን ሰፓሬሽን ዲስታንስ የሚያሳይ ወይም የሚያመለክት ነው ሪዞሉሽን ማለት ነው። ስለዚህ የሁለቱን ልዩነት ለመረዳት ያክል ማግኒፊኬሽን ማለት ሲምፕሊ ሳይዝ ኢንላርጅመንት ማድረግ ነው፣ ሳይዙን መጨመር ማለት ነው። ሪዞሉሽን ማለት ግን በሁለት ቦታዎች ያለውን መካከል ሰፓሬት ፖይንት ወይም ደግሞ ሰፓሬት ሎኬሽን ዲቴል በዲቴል ግልጽ ሆኖ እንዲታይ የሚያስችል ሪዞሉሽን ይባላል። እዚህ እንደምታዩት የማይክሮስኮፕ ፓርትን ለማመልከት ነው። ከላይ አይፒስ አለ ወይም ደግሞ ኦኩላር ሌንስ የሚባለው ማለት ነው። ይኛው ቦዲ ቲዩብ ይባላል። ኖዝ ፒስ ይባላል። ይሄኛው ካርቬቸሩ ማለት ነው። ኖዝ ፒስ ይባላል። ኖዝ ፒሱም ከሶስት እንዲሁም ደግሞ ከአራት ያልበለጡ ከ3 እስከ 4 የሚሆኑ ኦብጀክቲቭ ሌንሶችን ይይዛል። እነዚህ ኦብጀክቲቭ ሌንስ ይባላሉ። 1 2 3 ማለት ነው። የላይኛው ሎው ኦብጀክቲቭ ሌንስ ወይም 4x ያለው ነው። ሁለተኛው ሚድል ኦብጀክቲቭ ሌንስ፣ የኛው ደግሞ ሃይ ኦብጀክቲቭ ሌንስ ወይም ደግሞ 100 ማግኒፊኬሽን ፓወር ወይም ደግሞ 100x ያክል ማግኒፋይ ማድረግ የሚችል ኦብጀክቲቭ ሌንስ ነው። እነኚህ ሁለቱ የምታዩቸው ስሊፕ ክሊፐር ይባላሉ። ስላይድ ክሊፐር ማለት ስላይዶችን አጣብቆ የሚይዝ ማለት ነው። የሆነ ሳምፕል በስላይድ ላይ አድርገን ስናስገባ ስላይዶችን የሚይዝ ነው። ይህኛው ስቴጅ ይባላል። ስላይዱ የሚቀመጥበት ነው። እንዲሁም ስላይድ ክሊፐሮችን የሚይዝ ማለት ነው። ታችኛው ዲያፍራም ይባላል። ይህኛው ደግሞ ሚረር ይባላል። እነኚህ ሁለቱ አጀስትመንት ናቸው። ትልቁ ኮርስ አጀስትመንት ሲባል፣ ትንሹ ደግሞ ፋይን አጀስትመንት ነው። የምንጨምርባቸው የምንቀንስባቸው ማለት ነው። ይሄኛው ቤዝ ይባላል፣ የማይክሮስኮፕ ቤዝ ማለት ነው። so the second one is the parts and the functions of the microscope. የማይክሮስኮፖችን ፓርት እና ፋንክሽናቸው ለማየት በምንሞክርበት ጊዜ the first parts of microscope is base. የመጀመሪያው የማይክሮስኮፕ ፓርት ቤዝ ይባላል። ሳፖርት ዘ ማይክሮስኮፕ ፋንክሽኑ ቤዝ የምንለው ይህን መቀመጫውን ማለት ነው። ማይክሮስኮፑን እንዲቀመጥበት የሚያደርግ ወይም ደግሞ ሳፖርት የሚያደርግ ነው ቤዝ ማለት ነው። the other one is arm used to carry the microscope. አርም የሚለው ደግሞ ማይክሮስኮፑን ለመያዝ የሚያገለግል ነው ወይም ደግሞ ኬሪንግ ሃንድል ወይም አርም የሚባለው ይህ ማለት ነው። ማይክሮስኮፑን ከቦታ ቦታ ለማንቀሳቀስ የሚያገለግል ነው። the other one is stage ከላይ እንዳየ ነው support the glass slide and contain the specimen being observed. ግላስ ስላይዱን የሚይዝ ወይም ደግሞ ስቴጅ ክሊፑን የሚይዝ ስፔስመኑንም የሚይዝ ፓርት ነው። ይህ ፓርት ማለት ነው። ስቴጅ ማለት ይህ 4 ማዕዘን ጥቁሩ ፓርት ነው፣ ሰፊው ፓርት ነው ስቴጅ የሚባለው። and the other one is a stage clip hold the slide in place on the stage. በስቴጁ ላይ ከላይ ባየነው በስቴጁ ላይ ማለት ነው ስላይዶች እንዳይንቀሳቀሱ የሚያግዝ ነው። the other one is eyepiece magnify image for the viewer. eyepiece ያለው ከላይ ያለው ማለት ነው ወደ ቪወሩ ያለው ሌንስ ነው፣ ላይኛው ሌንስ ማለት ነው። ወይም አይፒስ የሚላችሁ ይሄኛውን ማለት ነው። ቪወሩ በቀላሉ ይሄኛው ፓርት ነው ከርሰሩ ያለችበት ማለት ነው። ቪወሩ በቀላሉ
ኢሜጆችን እንዲያይ የሚያስችለው ነው። ኦብጀክቲቭ ሌንስ ሎወር ሚዲየም ሃየር ፓወር ሌንስ ዛት ማግኒፋይ ደ ስፔስማን። ኦብጀክቲቭ ሌንስ ማለት ደግሞ ታችኛው ፓርት ነው፣ ሁለተኛው ሌንስ ማለት ነው። ስፔስማኑን ለማየት የሚያገለግሉ እነዚህ ሎወር ሃየር እና ሚዲየም ኦብጀክቲቭ ሌንስ ብለን ያየናቸው ናቸው። The other one is fine adjustment። ሌላኛው ደግሞ fine adjustment ነው። A smaller knob used to focus the image with high power object or sharp focus object። ይህ ፋይን አጀስትመንት የሚባለው ሁለት አጀስትመንት አሉ ብለናል። ኮርስ አጀስትመንት እና ፋይን አጀስትመንት ብለን እነኚህ ማለት ነው። ይሄኛው ፋይን አጀስትመንት ይባላል። ትልቁ ደግሞ ኮርስ አጀስትመንት ይባላል። ምክንያቱም ፋይን ማለት ትልቅ ማለት ነው። ኮርስ ማለት ደግሞ ሊትል ኮርስ ማለት ትልቅ ማለት ነው። ፋይን ማለት ውስን እንደማለት ነው። the other one is diaphragm control the amounts of light that pass through the specimen። ዲያፍራም የሚባለው ደግሞ በላይኛው ጋር ምናልባት ላይኛው ጋር ይኖራል ብዬ አስባለሁ። ዲያፍራም የሚባለው ይህኛው ነው። ይህ ፓርት ላይቱ እዚች ፖይንት ጋር በላይኛው ፓርት ላይ ፎከስ ካደረገ በኋላ ወደ ስፔስመኑ የሚለቀቀውን ላይት የሚመጥን ነው። ከሚረሩ የሚወጣውን ላይት ማለት ነው የሚመጥን ነው ዲያፍራም ማለት ነው። and the other one is light course provide power for viewing the specimen። ስፔስመኑን ለማየት የሚያገለግል ነው ወይም ደግሞ ፓወር ኤሚት ለማድረግ የሚያገለግል ነው ላይት ኮርስ ማለት ነው። the other one is body separate the object and the eyepiece and assume continue aligned of the optics። ቦዲ የሚባለው ደግሞ ይሄኛው ነው። አይፒሱን እና ኦብጀክቲቭ ሌንሱን ሰፓሬት የሚያደርግ ነው ቦዲ ኦፍ ማይክሮስኮፕ የሚባለው ማለት ነው። እዚህ ጋር ማየት ትችላላችሁ። ቤዝ የሚቀመጥበት ቤዝ ይባላል ይሄኛው ማለት ነው። ይሄኛው እነዚህ ሁለቱ ሚረር ይባላሉ። ኮንደንሰር ወይም ደግሞ ዲያፍራም ያልናቸው እነኚህ ናቸው። ይህ ነው ኮንደንሰር ወይም ዲያፍራም የሚባል። ይሄኛው ስቴጅ ነው። ይህ ደግሞ ስላይዶች የሚቀመጡበት ስፔስማን የሚቀመጥበት ማለት ነው። ይሄኛው ፋይን አጀስትመንት ነው። ኮርስ አጀስትመንት ከላይ ያለ፣ አይፒስ ከላይ ያለ፣ ቦዲ አይፒስን እና ኦብጀክቲቭ ሌንስን የሚያገናኝ ማለት ነው። በመካከል አለ። ሲቀጥልም ሃንድል አለ ወይም ደግሞ አርም ሃንድል የሚባለው በእጃችን የምንይዝበት ማለት ነው። ማይክሮስኮፑን ከቦታ ቦታ ለማንቀሳቀስ የሚያገለግል ነው። እንግዲህ ተማሪዎች ለዛሬ የነበረን ትምህርት ይህን ይመስል ነበር። ቀጣይ በሌሎች ትምህርቶች እስከምንገናኝ ድረስ ሰላሙን